ሰላም ሰላም ከባለፈው የቀጠለውን የማትሪክ ማትስ ጥያቄዎች ይዤላችሁ መጥቻለሁ። በዛሬው ቪዲዮ ላይ ስለ ዴሪቬቲቭ ስለ አንቲ ዴሪቬቲቭ ምርጥ የሆኑ ጥያቄዎችን ይዤላችሁ መጥቻለሁ። አንድ ቪዲዮ ይቀረኛል። ከዛ በኋላ የማትስ ሲሪየስን ጨርሰን ወደ ፊዚክስ እንገባለን። ፊዚክስም ልክ እንደ ማትስ በደንብ ኤክስፕሌን እያደረግን የምናይ ይሆናል። ስለዚህ ይሄን ቪዲዮን እስከመጨረሻው ድረስ እንድትከታተሉ እጠይቃለሁ። መልካም ጊዜ። 52ኛ ጥያቄ on which one of the following interval does f of x የሰጠናል ኢኩዌሽን ኢንክሪዝ ኦን። ባለፈው እንደምታስታውሱ ከሆነ ግራፍ ላይ እንዴት ኢንክሪዚንግ እና ዲክሪዚንግን ማውጣት እንችላለን የሚለውን ለማየት ሞክረናል። አሁን ደግሞ ከኢኩዌሽን እንዴት ኢንክሪዚንጉን እና ዲክሪዚንጉን ማወቅ እንችላለን የሚለውን ለማወቅ እንሞክር። ኦኬ፣ ስለዚህ ምንድነው የምናደርገው? መጀመሪያ ዴሪቬሽን እንፈልጋለን። ዴሪቬሽኑን እንፈልግና ከዛ በኋላ ከኢንክሪዚንግ ከሆነ ዴሪቬሽኑ ከዜሮ በላይ መሆን መቻል አለበት። ዲክሪዚንግ ከሆነ ከዜሮ በታች መሆን መቻል አለበት ዴሪቬሽኑ። ስለዚህ ኢኩዌት እያደረግን ከየት ስቴት ድረስ ኢንተርቫሉን ማወቅ እንችላለን፣ ወይም ከየት ስቴት ድረስ ኢንክሪዝ እንደሚያደርግ ማወቅ እንችላለን ማለት ነው። ስለዚህ መጀመሪያ ዴሪቬሽኑን እንፈልግ። ኤፍ ኦፍ ኤክስ ጥያቄው ምን ይሄ ነው ጥያቄው the power of 4 plus 4x ይሄ ነው ጥያቄው። ስለዚህ ዴሪቬሽኑን እንፈልግ። ዴሪቬሽን ነው የዚህኛው ዴሪቬሽን 4x the power of 3 ይሆናል plus 4 ይሆናል። ኦኬ፣ ስለዚህ ይሄ ነው። ስለዚህ ኢንክሪዚንግ ፈንክሽኑ ኤፍ ኦፍ ኤክሱ ኢንክሪዝ ነው ልንለው የምንችለው ዴሪቬሽኑ ማንኛውም ጊዜ ከዜሮ መብለጥ መቻል አለበት። ስለዚህ ይሄንን ከዜሮ እንትንለዋለን ማለት ነው። ስለዚህ ኤፍ ኦፍ ዴሪቬሽን ኦፍ ኤፍ ኦፍ ኤክስ 4x the power of 3 plus 4 ከዜሮ ይበልጣል ወይም እኩል ይሆናል እናደርጋለን። ስለዚህ አሁን እዚህ ጋር ኮመን ቁጥር አለ። ስለዚህ ኮመን እናወጣዋለን። 4x the power of 3 plus 1 0 እናደርጋለን። ስለዚህ የኤክስን ቫልዩ እንፈልጋት። x the power of 3 plus 1 greater than 0 እንደዚህ ማለት እንችላለን አይደል? ስለዚህ x the power of 3 አንድን ወደዛ እንውሰዳት greater than or equal -1 ሶስቱንም ኪዩብ ሩት ውስጥ እንክተተው። እቺ ኪዩብ ነች። ስለዚህ ይሄ x greater than or equal to 1 ይሆናል ማለት ነው። ስለዚህ እንትናችን ፈንክሽናችን f of x ኢንክሪዝ የሚሆነው ከየት ስቴት ነው? ከማይነስ 1 ይጀምርና እስከ 0 ድረስ እስከ ኢንፊኒቲ ድረስ ኢንክሪዝ እያደረገ ይመጣል ማለት ነው። ስለዚህ እንደዚህ የሚለው ደግሞ ምርጫ ኤ ይሆናል ማለት ነው። ኤ መልሳችን ይሆናል። the volume v of multiple ice cube after t second is v ብሎ ይሰጠናል ኢኩዌሽን in centimeter cube. how fast is the volume changing when t is 14 second? ስለዚህ እዚህ ጋር ምን ሰጥቶናል? አንደኛ ቮሊዩም ሰጥቶናል። ቮሊዩም is equal to 2000 minus 14t plus 0.2 t square ብሎ ሰጥቶናል። ሁለተኛ የሰጠን ደግሞ ታይማችን time is equal to 14 ሰከንድ ብሎ ሰጥቶናል። ስለዚህ ይሄን በመጠቀም ምን ፈልጎ ነው የሚለን how fast ወይም ደግሞ ስፒዱ ምን ያክል ነው ብሎ ነው የጠየቀን። ስለዚህ እዚህ ጋር በምንም ማለት እዚህ ጋር ስፒድ አልሰጠንም። የሰጠን ቮሊዩም እና ታይም ነው። ቮሊዩም እና ታይም ደግሞ ፎርሙላ የለንም። እነዚህን በመጠቀም ስፒድን ለማግኘት ግን በቀላሉ ምን እናደርጋለን? ዴሪቬሽኑን
እንፈልጋለን። ዴሪቬሽኑን የቮሊዩሙን ዴሪቬሽን እንፈልግና ከዛ በኋላ ዴሪቬሽን ውስጥ ቲን በምንከት ጊዜ ስፒዳችን ይሆናል ማለት ነው እንጂ ፎርሙላ የለንም ለዚህኛው። ስለዚህ መጀመሪያ ዴሪቬሽኑን እንፈልግ። የቮሊዩሙ ዴሪቬሽን ምን ይሆናል? ይሄ 0 ይሆናል። እቺኛዋ -40 እቺኛ ዴሪቬሽኗን ስንፈልጋት ፕላስ 0.4 ቲ ይሆንልናል። ስለዚህ ይሄንን ይሄን በተመሳሳይ ሁኔታ እናቀያይራቸው ቦታ 0.4 ቲ ማይነስ 14 ይሆንልናል። አሁን ምን እናደርጋለን? ቲያችንን እንተካበታለን። ስለዚህ ዴሪቬሽን ኦፍ 14 ስንከትበት 0.4 ታይምስ 40 ይሆናል ማይነስ 40 ይሆናል። ይሄንን ስናበዛው ስንት ይመጣልናል? 16 ይመጣልናል። ማይነስ 40 16 ሲቀነስ በ40 ደግሞ ማይነስ 24 ይሆንልናል። ስለዚህ ሴንቲሜትር አለ እዚህ ጋር ሴንቲሜትር ኪዩብ ፐር ሰከንድ ይሆንልናል። ስለዚህ ሲ መልሳችን ይሆናል ማለት ነው። ወደሚቀጥለው ጥያቄ at which volume of x does f of x ብሎ ይሰጠናል። have a local maximum ሎካል ማክሲመሙ ስንት ነው ብሎ ነው የሚጠይቀን። ሎካል ማክሲመሙን ሳይሆን የሚጠይቀን በስንተኛው ኤክስ ላይ ነው ሎካል ማክሲመሙን ማግኘት የምንችለው ብሎ ነው የሚጠይቀን። ስለዚህ ሎካል ማክሲመም ማለት ዴሪቬሽኑን ፈልገን 0 የሚያመጣው ቁጥር 0 የሚሆንልን ከሆነ ኤክስ ቫልዩ 0 የሚሆንልን ከሆነ ያቺኛዋ የኤክስ ቫልዩ ሎካል ማክሲመም አችን የምታመጣልን ቁጥር ነች። ሎካል ሚኒመም ደግሞ ከ0 ውጭ ያሉ ቁጥሮች የሚመጡ ከሆነ እነዛ ቁጥሮች ሎካል ሚኒመምን የሚያመጡልን ቁጥሮች ናቸው። ስለዚህ ምንድነው መጀመሪያ የምናደርገው? ዴሪቬሽኑን እንፈልጋለን። የዚህ ኤፍ ኦፍ ኤክስ is equal to 1/4 x the power of 4 minus 2x square። ስለዚህ የዚህን ዴሪቬሽን ስንፈልግ እሺ ይሄኛው ምን ይሆናል? 1/4 times 4 x the power of 3 minus 2 times 2 x ይሆንልናል። ስለዚህ ይሄ ምን ይሆናል? 4 በ4 ትጠፋለች ኤክስ ኪዩብ ይሆናል ማይነስ 2 እና 2 4x ይሆንልናል። ይሄንን በሌላ መንገድ ስንጽፈው ደግሞ ኤክስ ስኩዌር ማይነስ 4 ብለን መጻፍ እንችላለን። ኦኬ ስለዚህ እዚህ ጋር አንደኛ ኤክሳችን 0 መሆን ትችላለች። ሁለተኛው ደግሞ ይሄንን ነጣጥለን ስንጽፈው ምን ይሆንልናል? ኤክስ ፕላስ 2 ኤክስ ፕላስ ኤክስ ማይነስ 2 እንደዚህ አድርገን ይሄንን መጻፍ እንችላለን። ስለዚህ ኤክሳችን እዚህ ጋር ደግሞ ምን መሆን ይችሉልናል? ኦር ኤክስ is equal to 2 እና ኤክስ is equal to -2 መሆን ይችሉልናል። ስለዚህ እነዚህ ቁጥሮች በሙሉ ምን የሚያደርጉልን ናቸው? ይሄንን ዴሪቬሽኑን 0 የሚያመጡልን ነው። ስለዚህ 0 የመጣችልን የኤክስ ቫልዩ እሷ ምን የምትሰጠን ነች? ሎካል ሚኒመሙ ሎካል ማክሲመም የምትሰጠን ቁጥር ነች። ሎካል ማክሲመምን ለመፈለግ ምንድነው የምናደርገው? ኤፍ ኦፍ ኤክሳችን ላይ 0 እንጨምርበታለን። 0 ስንጨምርበት የሚመጣልን ያኛው ቁጥር እሱን ነው ሎካል ማክሲመም የምንለው። ስለዚህ 0 ስንጨምርበት 1/4 0 x cube minus 2 times 0 x square ይሄ 0 ነው የሚሆነው፣ ይሄም 0 ነው የሚሆነው። ስለዚህ 0 minus 0 0 ይሆናል። ኦኬ ስለዚህ ይሄኛው ምናችን ነው? ሎካል ማክሲመማችን። ሎካል ማክሲመም የምታመጣልን የኤክስ ቫልዩ ደግሞ እሷ ነች የተጠየቅ ነው። ስለዚህ እሷ ትሆናለች መልሱ ማለት ነው። ስለዚህ ቢ መልሳችን ይሆናል። what is the antiderivative of f of x? ስለዚህ የf of x አንቲዴሪቬቲቭ
አንቲ ዴሪቬቲቭ የምንለው ኢንቴግሬሽን የምንለው ማለት ነው። ኦኬ የዴሪቬቲቭ ተቃራኒው እሱን ኢንቴግሬሽን ነው። ስለዚህ የዚህኛውን ኢንቴግሬሽን ፈልጉ ወይም አንቲ ዴሪቬቲቭ ፈልጉ ነው የሚለን። ስለዚህ ይሄንን ደግሞ ለመስራት በቀላሉ ፎርሙላ አለን። ምን የሚል ፎርሙላ? ኢንቴግሬሽን ኦፍ ኬ ኤክስ ፕላስ ቢ ዲኤክስ እንደዚህ ብሎ ከተሰጠን እንዴት ብረርገን ነው የምንሰራው? ፎርሙላችን ኬ ኤ ኤን ፕላስ 1 ታይምስ ኤ ኤክስ ፕላስ ቢ ኤን ፕላስ 1 ፕላስ ሲ ይቺ ፎርሙላችን ይሄንን ጥያቄ ለመስራት የምትጠቅመን። ኦኬ ስለዚህ ይሄንን መጀመሪያ ወደዚህኛው ፎርም እንቀይረው ይሄኛውን ቁጥር። ስለዚህ f of x is equal to 2 over 4x square plus 4x plus 1 ነው የሚለን አይደለ? ስለዚህ ይሄንን ቁጥር በእንደዚህ መልክ መጻፍ አንችልም። 2 in the bracket 4x square plus 4x plus 1 the power of minus 1 ይሄና ይሄ ተመሳሳይ ናቸው ሁለቱ። ኦኬ እንደገና ደግሞ ይሄንን እንደዚህ አድርገን መጻፍ አንችልም። 2x plus 1 minus 2 ይሄም ተመሳሳይ ናቸው። ይሄ በውስጡን ስንጽፈው ስኩዌር ስናደርገው ነው 4 ስኩዌር ፕላስ 4x ፕላስ 1 የሚሰጠን ይሄንን ስኩዌር ስናደርገው። ስለዚህ እቺኛው ማይነስ የምታመለክተን ደግሞ ኦቨር መሆኑን ነው የምታመለክተን። ስለዚህ ይሄኛው ወደ የትኛው ያመራናል ማለት ነው? ወደዚህኛው ያመራናል። ስለዚህ በዚህኛው ፎርሙላ ደግሞ መሰረት እነዚህን ከተን እቺኛው ኬያችን ነች፣ እቺኛው ኤያችን ነች፣ እቺኛው ኤናችን ነች በመጠቀም በቀላሉ ማግኘት እንችላለን ማለት ነው። ስለዚህ f of x is equal to k ማለት 2 ይሄንን ነው የምንጠቀመው። ኤያችን 2 ኤናችን -2 ፕላስ 1 ይሄንን ጽፈዋለን 2x ፕላስ 1 ኤናችን -2 ፕላስ 1 ፕላስ ሲ ይሆንልናል ማለት ነው። ስለዚህ ይሄኛው በዚህ አይጠፋም። ስለዚህ 1 ኦቨር -2 ሲቀነስ 1 -1 ይቀረናል። እሺ ስለዚህ ከዛ በኋላ ደግሞ ምን ይሆንልናል? 2x ፕላስ 1 ይሄ -2 እና -1 ይመጣልናል ፕላስ ሲ። ስለዚህ ይሄኛ ምን ይመጣልናል? -1 እሺ ይሄን እዚህ ጋር እንጻፈው። ከዚህ በኋላ እዚህ ጋር እንጻፈው። እሺ አንድ ሲካፈል በ-1 ይሰጠናል። ከዛ በኋላ ኦቨር እቺኛው ማይነስ እዚህ ጋር ያለችው ማይነስ የምታመለክተን ኦቨር መሆኗን ነው። ስለዚህ 2x ፕላስ 1 ፕላስ ሲ። ስለዚህ የመጨረሻው መልሳችን ይሆናል ማለት ነው። ስለዚህ ይሄንን ደግሞ የሚያመለክትልን ቾይስ ይሄ ነው ማለት ነው። ለዛሬው ያስኩላችሁ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ